የኢትዮጵያና የሱዳን ድንበር ጉዳይ ከ50 አመት በፊት የፓርላማ አባላትን አደባድቦ እንደነበር ምን ያህል ያውቃሉ? ኢትዮጵያና ሱዳን ከ120 አመት በፊት ነበር የድንበር ስምምነት የተፈራረሙት። ይሄንን የተመለከተ መረጃ ተጠናክሯል። ቢያዝኑ የፈረንጆቹ አመት በወታደራዊ ኃይል ጥንካሬ ዝርዝር ውስጥ ከገቡት የአፍሪካ ሀገራት መካከል ኢትዮጵያ ደረጃ ተሰጥቷታል። ለመሆኑ ስንተኛ ደረጃ ላይ ናት የተቀመጠችው? ሱዳንስ የቱ ጋር ትገኛለች? ጦርነት ቢቀሰቀስ ማን ከማን ይሻላል የሚለውን በዝርዝር ይዘናል። ወደ እናንተ የምናደርሰው ነው የሚሆነው። የኦነግ ሸኔ አባላት ከነጥጥቃቸው በቁጥጥር ስር ውለዋል። ባህረሪ ክልል በጥምቀት በዓል ላይ ሽብር ለመፈጸም ሲንቀሳቀሱ የነበሩ 3 የኦነግ ሸኔ አባላት ከነጥጥቃቸው በቁጥጥር ስር መዋሉን የሀገር መከላከያ ሰራዊት ምስራቅ እዝ ነው የገለጸው። ከዚህ በተጨማሪም ታሪክ ራሱን ደግሟል። በትግራይ ክልል እየተፈጠረ ላለው ችግርና ራብ መፍትሄ ለማበጀት ጥረት እያደረጉ ያሉ አካላቶች እንዳሉት ሁሉ ታሪክ ራሱን ደግሞ እርዳታው ለነሱ እንዳይደርስ ጥረት እያደረጉ ያሉ አካላትም አሉ። በምን መልኩ ሚለውን በዝርዝር ወደ እናንተ እናደርሳለን። ሰላም ጠና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በእያላችሁበት ይበዛ ዘንድ እየተመኘን እነሆ በእለቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ። ሐሳብ አስተያየታችሁንም ኮሜንት ላይ አስቀምጡልን። ወደ መረጃዎቹ አለፍኩ። ታሮስ አለሙ ነኝ። የኢትዮጵያና ሱዳን ድንበር ጉዳይ ከ50 አመት በፊት የፓርላማ አባላትን አደባድቦ እንደነበር ስንቶቻችን እናውቃለን? ኢትዮጵያና ሱዳን ከ120 አመት በፊት ነበር የድንበር ስምምነት የተፈራረሙት። አሁን ላይ ሱዳን ኢትዮጵያ የወሰደችብኝን መሬት አስመልሻለሁ ብላ እየፎከረችም ትገኛለች። በጉዳዩ ዙሪያ ካንጋፋው የኢትዮጵያ ፖለቲከኛና ምሁር ፕሮፌሰር መራራ ጉዲና ጋር ቆይታም ተደርጓል። ሱዳን አንድ እንግሊዛዊ ወታደር እዚህ ቦታ ያለ የቸከላቸውን ቻካሎች ይከበሩልኝ ብላ ዛሬ ላይ የተነሳችው ኢትዮጵያውያን አንድነት ላይ አይደሉም በሚል እንደሆነ ፕሮፌሰር መራራ ጉዲና ተናግሯል። ከዛሬ 50 አመት በፊት በንጉሱ ጊዜ ተመሳሳይ ችግር በመኖሩ ሱዳኖች ሲተነኩሱን ነበር። እንደውም በወቅቱ ንጉሱ ለመስማማት ሲዘጋጁ የተቆጡ የፓርላማ አባላት እርስ በርስ ተደባድበዋል። ያኔ ባምቦ የሁለተኛ ደረጃ ተማሪ ነበርኩም ብሏል ፕሮፌሰር መራራ ጉዲና ሲናገሩ። ይህ አይነቱ የድንበር ይገባኛል ጥያቄ ኢትዮጵያ መፍታት ያለባት በሁለት መንገድ ነው የሚሉት ፕሮፌሰር መራራ፣ ቀዳሚው የሀገር ውስጥ ችግሮችን ፈቶ ጠንካራ ብሔራዊ አንድነት መፍጠር ሲገባም ነው ብሏል። ሁለተኛው መሰራት ያለበት ስራ ደግሞ የዲፕሎማሲ ስራውን አቅም ካላቸው ተቋማትና ሀገራት ጋር በጋራ መስራት ያስፈልጋልን ብሏል። አሁን ኢትዮጵያ ይህንን የዲፕሎማሲ ስራን ጉልበት ካላቸውና ተጽዕኖ ፈጣሪ ከሆኑ ሀገራት ጋር መስራት ተገቢ መሆኑን ልታስተውል ይገባታልም ሲሉ ፕሮፌሰሩ ተደምጠዋል። የኢትዮጵያ መንግስት እስካሁን ጉዳዩን ጠንከር ብሎና ለውጥን በሚያመጣ መንገድ የዲፕሎማሲ ስራ እየሰራ አለመሆኑንም ነው ፕሮፌሰር መራራ ያነሱት። ጦርነት በምንም መልኩ አማራጭ እንዳልሆነ የሚናገሩት ፕሮፌሰር መራራ የኤርትራን ማስታወስም ተገቢ ነው ሲሉም ተደምጠዋል። በስምምነት መጨረስ ያሻል ሲሉም ፕሮፌሰር መራራ አንክረው አሳስበዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከሁለት ሳምንት በፊት ከኢትዮ ኤፍኤም ጋር በነበራቸው ቆይታ ኢትዮጵያ ጉዳዩን በዲፕሎማሲ መፍታት ፍላጎት እንዳላት መናገራቸው ይታወሳል። ይሁንና የደቡብ ሱዳን ፕሬዝዳንት ሳልቫኪር ማራይዲት ኢትዮጵያና ሱዳን ለማደራደር ፍላጎት እንዳላት መናገራቸውን ተከትሎ የሱዳን መሪዎች ወደ ድርድር ለመምጣት ፍላጎት እንዳላቸው በመግለጽ ላይ መሆናቸውም የቅርብ ጊዜ ትውስታ መሆኑ አይረሳም። ከዚሁ መረጃ ጋር ተያይዞ በያዝነው የፈረንጆች ዓመት በወታደራዊ ኃይል ጥንካሬ ዝርዝር ውስጥ ከገቡት መካከል ኢትዮጵያ ተጠቃሽ ሆና ተቀምጣለች። ከሱዳን ጋር ያላትን ልዩነትም ስንመለከተው በእጅጉ የተሻለ ሆኖ አግኝተነዋል። በያዝነው የፈረንጆች ዓመት በወታደራዊ ኃይል ጥንካሬ ዝርዝር ውስጥ ከገቡት የአፍሪካ ሀገራት መካከል ኢትዮጵያ የስድስተኝነት ቦታ ስትይዝ በዓለም ደግሞ 60ኛ ደረጃ ላይ ተቀምጣለች። የተለያዩ መረጃዎችን መሰረት በማድረግ በየዓመቱ የሀገራትን ወታደራዊ ጥንካሬ የሚያሳይ ደረጃን የሚያወጣው ግሎባል ፋየር ፓወር የተባለው ተቋም ለዚህ ዓመት ባወጣው ዝርዝር ውስጥ 35 የአፍሪካ ሀገራት የተካተቱ ሲሆን ኢትዮጵያም ስድስተኛ ደረጃ ላይ ተቀምጣለች ነው የተባለው። በደረጃ ሰንጠረዡ መሰረት ግብጽ ከአፍሪካ ቀዳሚዋ ስትሆን በመከተል ደግሞ አልጄሪያ፣ ደቡብ አፍሪካ፣ ናይጄሪያ፣ ሞሮኮ እና ኢትዮጵያ በቅደም ተከተል ተቀምጧል።
የኢትዮጵያ ጎረቤት የሆነችውና በአሁኑ ሰዓት ጥቃትን እየፈጸመች የምትገኘው ሱዳን ደግሞ በ10ኛ ደረጃ ላይ መቀመጧን ነው ያተተው በመረጃው ላይ። በትግራይ ክልል ታሪክ ራሱን ደግሟል። ህዋት የትጥቅ ትግል ሲጀምር በረሃብ ለሚያልቀው የትግራይ ህዝብ የተሰጠውን የእርዳታ ገንዘብ እንዲሁም ስንዴ ሸጦ የጦር መሳሪያ መግዛቱ ይታወሳል። አሁን ደግሞ በውጭ የሚገኘው አንዳንድ አክራሪ ብሔርተኛ የሆኑ የትግራይ ተወላጆች የህዝባቸው ችግር ሳይሆን የሚያሳስባቸው የጁንታው መቃብር መግባት መሆኑን በግልጽ እያስመሰከሩም ነው። ለማንኛውም ህዋት ወደ ስልጣን ካልተመለሰ ከአንበጣ መንጋ ጥፋት ጀምሮ እስካሁን ለትግራይ ህዝብ የተሰበሰበውን 2.5 ሚሊዮን ዶላር አንሰጥምም ብሏል። በውጭ የሚገኙ ግልገል ጁንታዎች እነዚህ ናቸው። እንግዲህ ጠዋትና ማታ ህዝባችንና ኑሯችን እያሉ ብዙ ቢናገሩም የትግራይ ህዝብ በችግር ላይ ባለበት ሰዓት ግን ከጎኑ ከመቆም ይልቅ የተሽመደመደውን የህወሓት አመራሮችን ቡድን በመደገፍ በትግራይ ክልል እየተደረገ ያለውን ህግ የማስከበር ዘመቻ በመቃወም ለትግራይ ህዝብ ሊሰጥ የታሰበውን ድጋፍ አንቅረው ይዘው አንሰጥምም እያሉ ይገኛሉ። ይህ ደግሞ ለትግራይ ህዝብ ምን ያህል እንደማያስቡና የትግራይ ህዝብ በችግሩ ሰዓት ከጎኑ ያልቆመውን መቀበል እንደማይገባውም የሚያሳይ እውነታ ነው። ህወሓት ባለፉት ዘመናቶቹ የሰራውን ስህተት አሁን ላይ ያሉ ግልገል ጁንታዎች ውጭ አገርም ሆነው በዜጎቻቸውና በህዝባቸው ህይወት ቁማር እየቆመሩ እንደሆነ የሚያሳይ እውነታም እንደሆነ በዚሁ አግባብ ሊታይ ይገባል እንላለን። ከዚሁ መረጃ ጋር ተያይዞ በትግራይ ክልል በተካሄደው ህግ የማስከበር ዘመቻ የተሳተፈ የውጭ ኃይል አለመኖሩን አምባሳደር ዲና ተናግሯል። የኢትዮጵያ ህዳሴ ግድብና የኢትዮጵያ ሱዳን ድንበር ጉዳይ የተለያዩ መሆናቸውን አምባሳደር ዲና ሙፍቲ ገልጸዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዩ ዙሪያ መግለጫም ሰጥተዋል። አምባሳደሩ በመግለጫቸው እንዳሉት ግድቡን በተመለከተ ሱዳኖች ወጣ ገባ አቋም የሚያሳዩት በሶስተኛ አካል ግፊት ምክንያት እንደሆነም ልንረዳ ይገባልን ብለዋል። የህዳሴው ግድብ ለሱዳን ህዝብ ትልቅ ጥቅም እንደሚያስገኝ ሱዳናውያን ምሁራን የሚያውቁት ጉዳይ ነውም ሲሉ ተደምጧል። በመሆኑም የህዳሴ ግድብና የኢትዮጵያ ሱዳን ድንበር ጉዳይ ግንኙነት የሌላቸውና በተናጠል የሚታዩ ጉዳዮች እንደሆኑ አምባሳደር ዲና አበክረው ተናግሯል። አምባሳደሩ አክለውም የኤርትራ ሰራዊት በኢትዮጵያ ትግራይ ክልል ገብቶ የተለያዩ ጥቃቶችን እያደረሰ ነው መባሉ ስህተት መሆኑን አስረድተዋል። በትግራይ ክልል በተካሄደው ህግ የማስከበር ዘመቻ ማንም የውጭ ኃይል አልተሳተፈም። በተደጋጋሚ ወደ ኤርትራ የተተኮሰው ሮኬት ቀጠናዊ ለማድረግ ነበር፣ ነገር ግን ይህ አልተሳካም ሲሉም አምባሳደሩ አክለው ገልጸዋል። ውጭ ጉዳይ ሚኒስቴር የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌተናል ጀነራል አርቡርሃን ምላሽም ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን መሪዎች እኛ ወደ ሰሜን ህግ የማስከበር ስራ ላይ በመሆናችን የእናንተን መግቢያ ድንበሮች ጠብቁ ነው ያሉትም ብሏል። አምባሳደር ዲና ሱዳንን ለማረጋጋት ኢትዮጵያ በርካታ ስራዎችን ሰርታለች፣ በሁለቱ ሀገራት የከፋ የነቆራ ታሪክ የለም ሲሉም አበክረው ገልጸዋል። በሚዲያ የሚናፈሰው ወሬ ሐሰት ነው ያሉት መሬቱን ውሰዱ ተብለናል የሚለው ሐሳብ ትክክል አይደለም፣ አሁንም አቋማችን የሱዳን ጦር ወደ ቀድሞ ቦታው ሲመለስ እንነጋገራለንም ነው ያሉት አምባሳደሩ በመግለጫቸው ላይ። በመጨረሻም የኦነግ ሸኔ አባላት ከነትጥቃቸው በቁጥጥር ስር ውለዋል። በሐረሪ ክልል በጥምቀት በዓል ላይ ሽብር ለመፈጸም ሲንቀሳቀሱ የነበሩ 3 የኦነግ ሸኔ አባላት ከነትጥቃቸው በቁጥጥር ስር መዋሉን የሀገር መከላከያ ሰራዊት ምስራቅ እዝ አስታውቋል። የዙ የሰብአዊ መረጃ ኃላፊ ኮሎኔል ደቻሳ ጅማ እንደገለጹት በክብረ በዓሉ ላይ አደጋ ለመፍጠር ሲንቀሳቀሱ የቡድን መሪውን ጨምሮ 3 የቡድን አባላት በቁጥጥር ስር መዋል ተችሏልን ብሏል። የጸጥታ አካላትና ማህበረሰቡ ባከናወኑት የተቀናጀ ስራ ታጣቂዎቹ በክልሉ ድሬ ጠያራ ወረዳ ምንም አይነት ጥፋት ሳይፈጽሙ በቁጥጥር ስር መዋል ተችሏልን ብሏል። ለጥፋት ዓላማቸው ሊጠቀሙበት የነበሩት 2 ክላሽንኮቭና 2 ቦምብ እንዲሁም 1 ሽጉጥ በቁጥጥር ስር መዋሉንም ኮሎኔል ደቻሳ አስታውቋል። በሐረር ሐረማያ፣ አወዳይና ድሬዳዋ ከተሞች ላይ ማዕከል በማድረግ ሊፈጸም የነበረው ጥቃት መክሸፉን ነው ያስረዱት። እንደ ኮሎኔል ደቻሳ ገለጻ ቀሪ አለ የተባሉ የኦነግ ታጣቂዎች በቁጥጥር ስር ለመዋል የጸጥታ ኃይሉ ክትትል እያደረገ እንደሆነም ይታወቃል። ባሳለፍነው ዓመት በሐረር ከተማ የተከሰተውን ብጥብጥ አስከትሎ ዘንድሮም ያንን ታሪክ ለመድገምና ህዝቡን ወዳልተፈለገ አቅጣጫ በመምራት ሀገራዊ ጉዳይ በማስመሰል ጥቃትን ለመፈጸም ያቀዱ ታጣቂ ኃይሎች ናቸው በቁጥጥር ስር የዋሉትም ተብሏል። እነዚህ ታጣቂ ኃይሎች ባለፈው ዓመት የጥምቀት በዓል ላይ በህዝብ ለህዝብ መካከል ግጭትን በመፍጠር ጉዳዩን ሀገራዊ በማድረግና በተለይ በሁለቱ ሃይማኖቶች መካከል ከፍተኛ ጸብ እንዳለ በማስመሰል ቤተ ክርስቲያን ሊቃጠል ነው፣ መስጊድ ተቃጠለ በሚሉ ተልካሻ ምክንያቶች ህዝቡን እርስ በእርሱ ለማባላትና ለማጋጨት ጥረት ሲያደርጉ እንደነበረና በተወሰነ መልኩም ጥረታቸው ተሳክቶ እንደነበር ይታወሳል። ሆኖም ግን በዘንድሮ ዓመት ያንን ታሪክ ለመድገም የተለያዩ ጥረቶችን ቢያደርጉም በቁጥጥር ስር ውለው ሀሳባቸውና ህልማቸው ሳይሳካ መቅረቱን ከስፍራው ያገኘነው መረጃ ይጠቁማል።
ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች እነሆ ለለቱ የተሰሙት ኮሳዳ አዲስና ወቅታዊ ያልናቸውን መረጃዎች አጠናካክረን እንዲህ ወደ እናንተ አድርሰናል። ሁሌም ትኩሳዳ አዲስና ወቅታዊ መረጃዎችን እንዲሁም ትንታኔዎችን ለመመልከትና ለማድመጥ ካሻው ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰሞን ትችላላችሁ። እንዲሁም መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማረጋችሁን አትርሱ። ሐሳብ አስተያየታችሁ ያበረታናልና ኮሜንት ላይ አስቀምጡልን ብለናል። ሁሌም ሁነተኛ ታማኝና እርግጠኛ የሆኑ መረጃዎችን ከታመኑ የመረጃ ምንጮች ያጠናከረን ወደናንተ እናደርሳለን። በሌሎች መረጃዎች ድጋሚስ ከነገናኝ ድረስ ሰላማችሁ በእያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለህዝባችን ይሁን። ታሮስ አለሙ ነበርኩኝ።